سلام لو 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 أنا يو نا هون لذي لمريت لاند تماري مريت مني حال يبقولو زر يسفل لغا مني حال ماريا بريا ان بي اس يسفل لغا هون ياو بتمار نو انتن مجمريا عند تماد نو مريتو عند تماد نو لزوم ان بي اس ايونا 25 كيلو نو يدكركوت بقولو 7.5 كيلو جرام نو يهونا ذكر هذا هنا. هتي هذي. أهون كلنا نقول بعض التجمل تعال بتأم ترونه. أهون كمسمر مسمر مني حال. الزرع مني حال. ركعت من هون لنا. تأكلوا تأكلوا يا لو. ركعت مني حال المهون تفسر دنيا له. إيش أهون يتأكل ملاس ملاس علو. ياو تأكل تأكل. أربعة سنتي منو. تفرفر 8 سنتي نو اشي بنفاس 70 يا يتايق نو بتكبر تاسغي يالا اوا سايحالو بتام ترو سايحالو بقولو مرت زري هو ياو اينن كوركي هو سنم ياو متن يلال ناز هنا أبي عندنا هاد عندنا زرع مالنا برو شنو مانتو نابي هنا زرو ناس برو شنو أنت مغز شتي؟ أبي. أهون أربعة وثمانية عندهم زرع نجر هنيال. يا دقيقة صفات كنا وقها. صفاته؟ أو هيانو. هي سنتيمتر. ها. استي. نعم. ترونو. تام ترو. شتي شتي. أهون يا دقيقة صفات هي سنتيمتر نو تأكل نو. سلازي سنتينيو فرلينو هون مزرعو. እንደ ተማርነው በደንብ ያው ስለ ተማረው 20 ሳንቲም ስለሆነ ዲግሪ አራተኛው ፈር ላይ ነው መዘረው አራተኛው ፈር ላይ ነው ያው ቀድም በተባባል ነው መሰረት 40 ሳንቲም ነው ተተከለ ተከለ የተባለው እቺ ግሪ 20 ሳንቲም ናት እቺ 20 ሳንቲም 40 ሳንቲም ሆነች ማለት ነው ሁለት ግሪ እንትን ስለ ከዛ ይሄንን እንደዚህ ይዘራል ነዳ በጣም ጎበዝ ታታ 40 ሴንቲሜትር ነው ይዘር ያለው በጣም
ከተክሉ ተክሉ ወይም ከዘሩ ዘሩ 40 ሴንቲሜትር ነው ብለኛል። በትክክልም ደግሞ ዘርተዋል። ግን አሁን እየጣልህ ያለው ሁለት ፍሬዎች ነው። ሁለቱ ፍሬ ይበቅል አይበዛም የሚል አንድ ነው ጥያቄ አለኝ እኔ ልጠይቅህ። ሌላው ማዳበሪያ ሁሉ ጨምር ነው ኤንፒኤስ። ኤንፒኤስን ሲጨምር ለው ላይ ነው የምታደርገው ወይንስ ልፍ ብለህ ነው የሚለውን ነገር ለሁለት ከተደረገስ ምን ይሆናል? አሁን መጀመሪያ የጠየቀኝ ጥያቄ ሁለት ፍሬ ለምን ዘራ ያልከው ማዳበሪያው እንትኑ ዘሩ ቢበሰብስ እንኳን አንደኛው ዘር ቢበሰብስ አንዱ እንትን ይላል ሁለቱም እንትን ታለ አነስ ያለችዋን እናላታለሁ አሳሳለሁ ብዬ ነው ግምት ያለኝ። እንደገና ደግሞ ማዳበሪያ ያልከው ከተክል ተዚህ ተፍሪዋ እስከ ማዳበሪያ ድረስ 5 ሳንቲም ርቀት ነው መሆን ያለበት። ፍሬና ማዳበሪያ መገናኘት የለበት። ለምን? ያቃጥለዋልና። ይሄውልህ አሁን ይሄ እነኚህ ሰብሎች ከማዳበሪያው ጋር መገናኘት የለባቸው። 5 ሳንቲም ነው ርቀቱ ያለው። ተተቻለም መለካት ይችላል 5 ሳንቲም በእንትኗ ማለት ነው በሜትሯ። በቃ አሁን ይሄንን ዝም ብዬ ያረገው ማዳበሪያ መጨረስ አለብኝ በዚሁ ማለት ነው። ልክ በዚህ ባሳየው መሰረት ይሄንን በሙሉ ማሴንም ዘሬንም ማብቃት አለብኝ ማዳበሪያንም ማለት ነው። ዘርቻ ያንጠባጠው መጣው መልሶ እየለበሰ ይሄዳል። በአራተኛው ላይ ደግሞ ዘራለሁ። ለምንድን ነው አራተኛው ላይ ዘራለሁ? ድግሩ ያው 20 ሳንቲም ስለሆነ አራት ጊዜ ሲመላለስ 80 ሳንቲም እንደሆነ ማለት ነው። ጥሩ በጣም ጎበዝ። አሁን አራት ፈር ነው አሁን እያንጠባጠቡ ነው የምሄደው። ተተፈለገም መለካት ይችላል። ይቻትና ጥሬ ያረኩባት እች ነች ዘሯ ማለት ነው። ትክክል ነው። አሁን በቆሎ ከመጀመሪያው እስከ መጨረሻው አዘራሩን ማዳበሪያ አደራረጉን አሳይተኛል። እስቲ አሁን በቆሎ ጥንቃቄው ምንድን ነው ትላለህ? አሁን ጥንቃቄ መጠንቀቅ ያለብን ምን መሰለህ፣ ተዘሩ ጋር ማዳበሪያው መገናኘት የለበትም። ትክክለኛ እና ዘሩም ርቀቱን መጠበቅ አለበት። በስርዓት መሆን አለበት። እና በተጨማሪም እንትኑም ትክክለኛ ማዳበሪያው እዚሁ ላይ ማለቅ አለበት። የተፈለገው መቃመስ የሚባል ነገር የለበትም። የተፈለገው ማዳበሪያ እዚሁ መዋል አለበት። አዎ ይሄ ጥሩ ነው። ተጥቅሞቹ አንጻር ያው አንደኛ ዘሩን የመቆጠብ፣ ሁለተኛ እንትን ግብአቱን ለመጠቀም በኋላ አረምና ክትትል ለማድረግ ለመድኃኒት ለርጭት እንዲጠቅመን፣ እንደገና ደግሞ ተጎላብቶ ኃይለኛ ምርት እንዲሰጠን። በዛሬው ቀን ዲኤች 540 የምትዘር በቆሎን በመስመር ከመጀመሪያው እስከ መጨረሻው አዘራር በትክክል ስላሳየኝ ከልብ አመሰግናለሁ። እወድሃለሁ። እሺ፣ በጣም እኔም አመሰግናለሁ። ቻው። እሺ፣ ቻው። በመጨረሻ በቆሎን በመስመር እንዴት እንዘራለን ወደሚለው ስንመጣ በቆሎን 40 በ80 በትክክል
مزرات እንዳለብን እርሻ ደጋግመን ማረስ እንዳለብን ወቅቱን ተጠብቀን መዝራት እንዳለብን ዘርን አበጥረን መዝራት እንዳለብን እና ዩሪያ ባናት በትክክል መጨመር እንዳለብን كرميلا يا نمارو للا يا لما وي